ምዕራፍ 31 ህዝብ ለህዝብ ኢትዮጵያ ኤቀደም ሲል ያጫወትኳችሁ ፕሮግራም ከከሸፈ በኋላ ከኮሚሽነሩ ቢሮ ተደውሎ ሰዎች ያንተን ዳታ ስለሚፈልጉ አንነጋገራቸው ተብዬ ታዘዝኩኝ። ይፈልገኝ የነበረው አቶ አያልነ ሙላት ነበር። ታሪኩ እንዲህ ነው። አንድ የኢትዮጵያ የሙዚቃ ቡድን ወደ ጣሊያን ሀገር ሄዶ ትርኢቶችን በመድረክ አሳይቶ ሲወጣ የኤርትራ ተቃዋሚ ቡድኖች አርቲስቶቹን እስከ መደብደብ ይደርሳሉ። የኢትዮጵያ አርቲስቶች ይመክታሉ፣ ለሀገራቸው ይቆማሉ። ከጣሊያን ሀገር ሲመለሱ ይኸው አቋማቸው ይመሰገናል። ወሬዋ ጓድ ፕሬዝዳንት መንግስቱ ኃይለማርያም ጆሮ ድረስ ተመዛ ትሄዳለች። ሳቸውም እንዲህ አይነት ስራ ተቃሚ ከሆነ በየሀገሩ ይሄዱ ለምን ትርኢቱን አያሳዩም ተብሎ ተመከረበት። ከተለያዩ መስሪያ ቤቶችም ድጋፉ መጣ። በዚህም ረገድ 17 ሰው ያለበት አደራጅና አዘጋጅ ኮሚቴ መቋቋሙን አቶ አያልነህ ሙላት ነገረኝ። ኮሚቴው እቅዱንና ፕሮግራሙን ሲያቀርብ የቱሪዝም ኮሚሽንን እርዳታ ጠየቀ። አቶ አያልነህ ሙላትና እኔ ስለ ፕሮግራሙ ተመላልሰን ተነጋገርን። የኔ አስተያየት ኢትዮጵያን በስፋት ለማስተዋወቅ ይህ ፕሮግራም ብዙም አይጠቅምም። ምክንያቱም አንድ አገር ሄደን ትርኢት ስናሳይ ቢበዛ 3000 ሰው እንኳን አያየውም። በቴሌቪዥን ቢሆን ግን ብዙ ሺህ ሰው ያየዋል የሚል ነበር። ሆኖም ፕሮግራሙ የተፈቀደው በቲያትር ቤት እንዲታይ ስለሆነ አቀራረቡን መለወጥ እንደማይቻል ገባኝ። ስራውም ቀጠለ። የኢትዮጵያ ምርጥ አርቲስቶች አዳራሽ ውስጥ ተሰብስበው ልምምዱን ቀጠሉ። አንድ ቀን ጧት አቶ አያልነህ ሙላት ደውሎ በል እንግዲህ በየሀገሩ ይሄድክ ትርኢቱ የሚታይባቸውን ቲያትር ቤቶች ያዝ አለኝ። አቶ አያልነህ እኔ ማን ነኝ? እኔ እኮ አንድ የትንሽ ድርጅት ስራ አስኪያጅ ነኝ። እንኳንስ የታወቁትን ቲያትር ቤቶች ለመያዝ የሚቀበለኝም ሰው አላገኝም። ይልቅስ አንድ መናገርና ማስረዳት የሚችል በአምባሳደር ደረጃ ያለ ሰው ቢመደብ በኦፊሻል ደረጃ በር ያስከፍታል። እንዲሁም የኢትዮጵያ ኤምባሲዎች እንዲተባበሩና እንዲረዱ ያደርጋል ስለው በጣም በሐሳቡ ተስማምቶ በጄኔቫ የኢትዮጵያ አምባሳደር የነበሩት አምባሳደር ካሳ ከበደ የህዝብ ለህዝብ ኢትዮጵያ ፕሮጀክትን እንዲመሩ ተመደቡ። በወቅቱ አምባሳደር ካሳ ከበደ እጅግ ከፍተኛ ስልጣን እንደነበራቸው ይነገር ነበር። ከጓድ ፕሬዝዳንት መንግስቱ ኃይለማርያም ጋር ቅርብ ከመሆናቸውም ባሻገር ያዳምጧቸውም ነበር ይባላል። እርሳቸውም ወደ ኢትዮጵያ እንደመጡ ስለ ልዑካኑ ዓላማ አስፈላጊው ገለጻ ከተደረገላቸው በኋላ ወደ የትኞቹ አገር ሄደን ፍላጎታችንን ለማስረዳትና በተቻለ መጠን በምንሄድባቸው ዋና ከተማዎች ሁሉ ተቀዳሚ ቲያትር ቤቶች በነፃ እንዲሰጡንና የኢትዮጵያን ባህልና ታሪክ እንድናስተዋውቅ እንዲረዱን ማድረግ ነበረ። ጉዞውን ስናዘጋጅ አምባሳደር ካሳ ከበደ አቶ ሀብተ ስላሴ ታፈሰ አብረውን ቢመጡ ይጠቅማል ብለው ስለወሰኑ ቡድናችን ውስጥ ከሁለት ወደ ሶስት ከፍ አለ። ባለሳሳት ጉዞአችንን የጀመርነው በህዳር 1977 ዓ.ም መጀመሪያ ላይ ነበረ። መጀመሪያ አውሮፓ ውስጥ ጣሊያን፣ ስዊዘርላንድ፣ ጀርመን፣ ፈረንሳይ፣ እንግሊዝና አየርላንድን ጎብኝተን በእውነቱ ሁሉም ጋር ያቀረብነውን ፕሮግራም ስለወደዱት በባህል ልውውጥ ስም በየከተሞቹ ባሉት ጥሩ ቲያትር ቤቶች በነፃ ትርኢቱ እንድናሳይ ተፈቀደልን። በሄድንበት አገርና ከተሞች ማንን እንዳገኘን፣ ምን ሊያደርጉልን እንደሚችሉ፣ ከእኛ ምን እንደሚጠብቁ በተቻለ መጠን ዝርዝር ማስታወሻ ይይዝ ነበረ። አምባሳደር ካሳ ከበደ ጥሩ የቋንቋ ችሎታ ስለነበራቸው ያገኘናቸውን ባለሥልጣናት በቀላሉ ያሳምኗቸው ነበረ። ጉዟችንን ቀጥለን ለንደን በደረስን ጊዜ የደረሰብንን ገጠመኝ ደሞ ላጫውታችሁ። ለንደን አድረን በሁለተኛው ቀን አንድ ለንደን የሚኖር ወዳጄ ገና ጠዋት 12 ሰዓት ሳይሞላ ስልክ ደውሎ ይቀሰቅሰኛል። ቴሌቪዥን ተመልከት፣ ዘ ጋርዲያን የተባለው ጋዜጣ ለሥራ የመጡ ሦስት የኢትዮጵያ ባለሥልጣናት ኮብልለው የእንግሊዝ መንግሥትን ጥገኝነት ጠይቀዋል ብሎ የዘገበ ነው ብሎ ነገረኝ። ከአምባሳደር ካሳ ከበደ ጋር ተደዋውለን ቶሎ እንገናኝ ተባባልን። ጥሩነቱ በዚያን ጊዜ አንድ በጣም የታወቀ እንግሊዛዊ ጋዜጠኛ ለንደን ይኖር ነበር። በእንግሊዝ ሕግና ደንብ መሠረት ምን ማድረግ እንደምንችል ጠርተን አወያየ ነው። መክሰስ እንደምንችል ነግሮን ፋይል እንዲከፈት ተደረገ። ችግሩ ግን ፋይል ከፍቶ ከእንግሊዝ አገር መውጣት አይቻልም አሉን። ሁለተኛው አማራጭ ዘጋርዲያን ካሳ እንዲከፍል ማድረግ ነበረ።
كتوستانا كركر بوالا The Guardian 15,000 pound نا فايل يتكفد بطن وجي انديشل تسمى مان وديانو 15,000 pound لتبيا كيمس كالدرجت اندي كفل تدرق اندي ايالن كديسا باتنستن أوروبانا قواتن أمريكان كنيويورك اسكا ميكسيكو سيتي درس هيدن باتك علي 17 كتموشن عدارسن بمنكن بمن ساعت بمن عقرنا كتما تريتون اندمنا ساي بروغرام سرتن نبرا يتملسنو أديس أبابا سنملس يموزيك او بروغرام بدم تزاقاشتو تابكن نگرگن بجلت عالت تايجاكم قصاق صوج عالتا قزوم يمدرك لب صوج عالتا سفوم ليلاو كرتو يموزيك او بودن سنتساون دميهون نقوان عالتو ستنم نبرا أمباسادر كاساك بدا لزي سرا يهني هال بجت ياسفل لغيني هال بلو ستايجيكو من تمركوزهنو ازي هاسابرا يدرستو يهني مياسرا دا ريبورت أقرب تبالو يان كان باسرا عند ساعت كابيروي وطيشي ودبيتي لامراسل أمباسادر كاساك بدا باسترق قيفل لغوهال غزولا يالن يسافكو ماستاوشا يزه نا بلو هال قالوي አምባሳደሩም በጀት ለማስፈቀድ የጉዟቹን ሪፖርትና ለጉዟቹ የሚያስፈልጋቹን ዝርዝር ወጪ በግርድፉም ይሆን አቅርቡ ስለተባለን ለሊቱን ሙሉ ሰርተን ማቅረብ አለብን በማለት ስራውን ተያያዝ ነው አምባሳደር ካሳከበደ ጥሩ የመጻፍ ችሎታ ስለነበራቸው መረጃውን ሰጣቸው ወዲያውኑ ያቀናበሩ ጽፉት ነበር በዚህም ረገድ መረጃውን ሰርተን ተወጣ ነው ጥሩ ጥሩ ጸሐፊዎች ወዲያውኑ ተጠርተው በሚያስደስት ሁኔታ تايب هادر جو جرسو باجتوم وديونو تفكر بزينجزي اندگنا تتاريجي يمدركون عالباسات مازدگا جت يميجلو لبس سايفي اوك عالو بلهنب بره باس چكواي عالباساتون اصفا تبار كون ياغر لبس سايفيوا وزرو دستاگار هجي سنگراتشو مازدگا جتو كالنالنو چگروگن يمي فلگو چارك عدي ساباوستيالن يمي گنيو دريدوا كونترو باند سفرنو آلوي ለመንግስት ይሄንን ስነግር ምናልባት ለማመን ትንሽ ያስቸግራል የዘመቻ መምሪያ ማህተምና አርማ ያለው ወረቀት እከሌ የሚባሉት ልብስ ሰፊ ለመንግስት ስራ ጨርቅ መግዛት ስለሚያስፈልጋቸው ድሬዳዋ ከኮንትሮባንድ ነጋዴዎች ዘንድ ሄደው እንዲገዙ ተፈቅዶላቸዋል የሚል ኦፊሻል ደብዳቤ ተሰጠኝ የማዝደው የደብዳቤውን ቅጅ አለማስቀረቴ ነው ወዘሮ ደስታም ድሬዳዋ ሄደው የኮንትሮባንድ ጨርቅ ገዝተው የሚፈልጉትን ሁሉ ነጋዴዎቹ እስኪያሟሉላቸው ድረስ እዚያው ድሬዳዋ ይያሉ ስራቸው ጀመሩ አዲስ አበባ ከመጡ በኋላ ሌት ከቀን እየሰሩ የስጣለባቸውን አደራ በላቀ ውጤት አመረቱ በእውነቱ ያንን ሁሉ አልባሳት ባጭር ጊዜ ውስጥ እንዴት ሊያዘጋጁ እንደቻሉ በጣም የሚያስገርም ነው ሳቸው ያዘጋጁት አልባሳትም ህዝብ ለህዝብ ኢትዮጵያ ትርኢቱን ባሳየበት ከተማ ሁሉ እጅግ በጣም አድናቆትን አትርፎ ነበር የጉዟችን ቀን እየተቃረበ ሲመጣ ኢትዮጵያ ውስጥ የሚያስፈልገውን የሥራ ክትትል አንተ ብትመራው ስለሚሻል ከኛ ጋር አትሄድም ብለው አምባሳደር ካሳ ነገሩኝ ነገሩ በጣም ገረመኝ ምክንያቱም በአብዛኛው ሥራው ላይ የተሳተፍኩትና የተከታተልኩት እኔ ስለነበርኩ ነው ለማንኛውም አማራጭ ስላልነበረኝ ትዕዛዙን ተቀበልኩኝ የህዝብ ለህዝብ ኢትዮጵያን ዓላማ የሚያስረዳ ትንሽ መጽሔት ማዘጋጀት አለብን ብዬ ለአምባሳደር ካሳከበደ ስነግራቸው አንተ አዘጋጀው ስላሉኝ ይህንኑ ለማዘጋጀት እንደፋደፍ ጀመርኩኝ በሶስት ቀናት ውስጥ ጽሑፉን ዲዛይኑንና ፎቶግራፎቹን አካትቼ ቡድኑ ከመሄዱ ከ24 ሰዓት በፊት ለአርቲስቲክ ማተሚያ ቤት ለህትመት ሰጠው ከማተሚያ ቤቱ ሳልወጣ ስራውን አስጨረስኩኝ የህትመቱ ቀለም በቅጡ ሳይደርቅ ለሮም ጉዟቸው የሚያድሉትን ወደ 400 መጽሔቶች ተሸክሜ ወደ ኢትዮጵያ አየር መንገድ አመራው አስቀድሜ ለኢትዮጵያ አየር መንገድ ባለሙያዎች ደውዬ ለጉዟቸው የሚያስፈልጋቸውን መጽሔት ይዤ እየመጣው ስለሆነ አውሮፕላኑ እንዲጠብቀኝ አድርጉ አልኳቸው እነርሱም ተባብረውኝ መጽሔቱን ጫኑልኝ ህዝብ ለህዝብ ኢትዮጵያ በአምባሳደር ካሳ ከበደ መሪነት ከቱሪዝም ኮሚሽን አቶ ሀተስላሴ ታፈሰን አቶ አያልነህ ሙላትና ጀማሪም ድምጻውያን 8 ሙዚቀኞች 8 ተወዛዦች 22 አስተባባሪዎች 4 አመራር 10 ያካተተ ነበር ህዝብ ለህዝብ ኢትዮጵያ ባዘጋጀነው ፕሮግራም መሰረት ከጥቅምት 9/1979 ዓመተ ምህረት አንስቶ እስከ ጥር 11 1979 ዓመተ ምህረት ድረስ አስደናቂ ትርኢቶችን አሳየ
هنوم بيهدو بتكتما يدرجن منجست يميك عوامو إثيوبيان عقد ما شون برب لمسالي أرتيست تلاهون قصصة أمريكان أجر واشنطن دي سي لمك رتسلف اللقة يبودنو مروج كفلوست عقثو تال بلو أمريكان أجر يالوت عنداند يمنجست تقوامي إثيوبيان لبوليس سلاس تاوقو بوليس لما تارات بودنو لعرف بطوتيل أكنا بوليس وچو زياهيدو بميات تارو بطوقت أتو حابت سلاسي تافسة لما سرد داسي موكرو تنش أنجلا تواجون برمي بلال أمجرشام بوليس وچو أرتيست تلاهون قصصن أنجا قرو تككليني يالوهن وري موهنون نغراتشو تملسو يمياس كرموغن يدرقن منغست بمكاوم سلاماي سلفيو توت إثيوبياوين بابزانيو بالو ينيانو ተቋማችን ከመንግስት ጋር ነው እንጂ ከኢትዮጵያ ህዝብ ጋር አይደለም አርቲስቶቹንም እንወዳቸዋለን በማለት ትሪቱን ስሜታዊ ግለት ባለው መንፈስ አይተውና ተደስተው እንደወጡ አቶ አያንነህ ሙላት ነገረኝ ይሄ ሁሉ ውርጅብኝ እንደደረሰባቸው ስሰማ ስለራሴ ጣፈንታ እግዚአብሔር ሳይደግስ አይጣላ ማለት ጀመርኩኝ ቡድኑም ጉዞውን አጠናቆ ሲመለስ ጓድ መንግስቱ ኃይለማርያም ታላቁ ቤተ መንግስት ግብዣ አድርገው ለያንዳንዳችን ስጦታ አበረከቱ ለእኔ ደረሰኝ አንደኛ የተባለው ስጦታ የወቅቱ ትልቅ ቴሌቪዥን ነበር የብሔራዊ አስጎብኚ ድርጅት ዋናው የሥራ ዓላማ ቱሪስቶች ወደ ኢትዮጵያ በማምጣት የውጭ ምንዛሬ ለሀገሪቱ ማስገባት ነበር ሆኖም በዚያን ወቅት ኢትዮጵያ ኮሚኒስት ሀገር ነች ተብላ በብዙ የበለጸጉ ሀገራት ተመዝገባስ ለነበርና ረሃቡም አገራችን ላይ ትልቅ ጣባሳ ትቶስ ለነበረ ጥቂት ቱሪስቶች ለአደን ይመጡ ነበር እንጂ የኢትዮጵያን የ3000 ዓመታት ታሪካዊ ቦታዎችን ለመጎብኘት ሲል ማንንም አይመጣም ነበር በመሆኑ በነበረው ሁኔታ ይስጣለብኝን አደራ ለመወጣት እጅግ አዳጋች ነበር የአፍሪካ አማሪዎችን ስብሰባ በመናዘጋጅበት ወቅት የትራንስፖርት ጥረት ለመቅረፍ ብሔራዊ ያስጎብኚ ድርጅት ከውጭ አገር አውቶቡሶች አስመጥቶ ነበር። እነዚህ አውቶቡሶች ስብሰባው ካበቃ በኋላ ሳይንቀሳቀሱ ቀሩ። ስለሆነ አውቶቡሶቹ ገቢ እንዲያስገኙ አገርህን ወቅ በሚል መርህ ብዙ ኢትዮጵያውያን መክፈል በሚችሉበት ዋጋ ሰዎችን አሳፍረው ወደ ሶደሬ ለውሎ መሄድ ጀመሩ። ጉዞው እጅግ በጣም ተወዳጅ ሆኖ በየሳምንቱ ብዙ ኢትዮጵያውያን ወደ ቦታው ይሄዱ ይጎበኙ ነበር።